أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. In the name of Allah, the most compassionate, the most merciful. Whatever is in the heavens and whatever is on the earth glorifies Allah, the All-Might and the All-Wise. Surah Al-Hashr, chapter 59, verse 1. Indeed, the burst of the speech is the book of Allah, the burst of guidance is the guidance of Muhammad sallallahu alayhi wa sallam. We bear witness that no one is worthy of worship but Allah. We bear witness that Muhammad sallallahu alayhi wa sallam is indeed the final messenger. Ba Allah sunnu jigbet amruhu jigbet amazain bohono. Musgana amlukot wudase hullu lejeta Allah yetegba yhun. Besamayatin bemidru ust yallut hullu fitra'ata alamat ለጌታ ለአላህ በብቸኝነት ያወድሳሉ ያጠራሉ። እርሱ አላህ ብሎ ማለት አሸናፊውና ጥበበኛው ነው። ሱረቱ ሐሽ ምዕራፍ 59 ቁጥር 1 በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው መልካም ንግግር የጌታችን የአላህ ሱብሓነሁ ወተዓላ የህይወት ቃል ቅዱስ ቁርአን ነው። እውነተኛው ምሪት የነቢያችን አለይሂ ሰላቱ ወሰላም መንገድ ኢስላም ነው። እነሆክ አላህ ሱብሓነሁ ወተዓላ በስተቀር በእውነት አምልኮ የሚገባው አምላክ አለመኖሩን መሰከራለሁ። ተወዳጅ ነቢያችንም አለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውን እንዲሁ መሰከራለሁ። the in the shade of Allah's names and attributes በአላህ ስሞችና ባህሪያት ጥላ ስር ርዕሳችን ኢንሻአላህ ዛሬ ከጌታ ከአላህ ሱብሓነሁ ወተዓላ ስሞች መካከል እናነሳው አልአዚም በሚለው ስሙን ጀምራለን። አልአዚም Al-Azim means the most great, the most great. Talaqu yemil simal. Allah Al-Azim. Yehullu yebelay talaq inda maletinu. Yehullu yebelay talaq. Eski geta Allah subhanahu wa ta'ala Al-Azim taburu yitit al-Rabbachon ya Qur'an'a qistochin bekirmiyan nikayin. Yegeta Allah subhanahu wa ta'ala nus'af talaqu yeyvetkan kuddus Qur'an. Sile geta asana Allah simuj, sile subahariyatuj, betelayyum enget gerzwa. በነገራችን ላይ የአላህ ስሞችና ባህሪያቶች በቁርአን ውስጥ 10062 ጊዜ ተጠቅሷል። የአላህ ስሞችና ባህሪያቶች በቁርአን ውስጥ 10062 ጊዜ ተጠቅሷል። ይህ በአፕሮክሲሜት ሲሰላ ከ25 ጊዜ ባላነሰ በአንድ የቁርአን ገጽ ውስጥ የአላህ ስሞችና ባህሪያቶች ይወሳሉ። 25 ጊዜ ባላነሰ የአላህ ስሞች ይወሳሉ። መልካም አልአዚም ተብሎ የተጠራባቸውን የቁርአን ቅስቶችን እንመልከት። ትርጓሜው ከማጤናችን በስተፊት ጌታችን አላህ ተዓላ በሱረቱል በቀራ ምዕራፍ 2 አንቀጽ 255 ላይ በሱረቱል በቀራ ምዕራፍ 2 አንቀጽ 255 His kursi extends over the heavens and the earth and their preservation tires him not and he the most high the most great አላህ ከእርሱ በስተቀር ሌላ አምላክ የለም። ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍም ማትይዘው በሰማያትም ውስጥ በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም አያውቁም። መንበሩ ሰማያትና ምድርን ሰፋ ጥበቃቸውም አያቀተውም እርሱም የሁሉ በላይ ታላቅ ነው ይላል። አስተውሉ፣ እርሱ የሁሉ በላይ ታላቅ ነው። አላህ ሱብሃነሁ ወተዓላ የሁሉ የበላይ የሁሉ ታላቅ የሆነ ጌታ ነው። His kursi extends over the heavens and the earth. ያሉ ለዛ መንበሩ ሰማያትና ምድርን ሰፋል። Their preservation tires him not. ጠበቀ አጽናፍ ዓለሙን በመጠበቅ ረገድ ጠበቀው በፍጹም አላህ አያቀተውም። ካለመኖሩ ወደ መኖሩ ህልውና ያመጣው አላህ መጠበቅና ህልውናው እንዲቆይ ማድረግ አያቀተውም። ታዲያ አላህ ማነው? He is the most star, the most great. አላህ ማለት እርሱ የሁሉ በላይ ታላቅ ነው። አላህ አሊይ ለአዚም ነው። አላህ ኢዝ ዘ ሞስት ግሬት። አላህ የሁሉ የበላይ ነው።
ለዛ ነው ጌታችንም አላህ በሌላ የቁርአን አንቀጽ ውስጥ በ42ኛው ምዕራፍ ማለትም በሱረቱ ሹራ ምዕራፍ 42 በሱረቱ ሹራ ምዕራፍ 42 አንቀጽ 4 ላይ እንዲህ የሚል ቃል እናገኛለን። To him belongs whatever is in the heavens and whatever is on the earth. ለአላህ ሱብሃነሁ ወተዓላ በሰማያትም ውስጥ በምድር ውስጥ ያለው ሁሉ ንብረትነት ባለቤትነት ለአላህ ነው። It is the more start, the most direct. በሰማያትም በምድርም ያለው ሁሉ የእርሱ ነው። እርሱም የበላይ ታላቁ ነው ይላል። አስተውሉ። እርሱም የበላይ ታላቁ ነው። አላህ የሁሉ ነገር በላይ ከሁሉ በላይ ታላቅ ከሁሉ የበላይ የሆነ ጌታ ነው በማለት ነው በሱረቱ ሹራ ምዕራፍ 42 ቁጥር 4 ላይ የሚጠቅሰው። አልዓዚም የሚለውን ስም ነው የጌታን የአላህን እየተመለከተን ያለ። በርካታ የቁርአን አንቀጾችን ተመልከት። ለምሳሌ በሱረቱ አልዋቂያ ምዕራፍ 56 ቁጥር 74 ላይ፣ በሱረቱ አልሐቃ ምዕራፍ 69 ቁጥር 52 በሱረቱ አዕላ ምዕራፍ 87 ቁጥር 1 ላይ so exalt the name of your lord the most great የበላይ የሆነውን የጌታን ስም አወድስ አጥራ አመስግን በማለት ይገልጻል። በእነዚህ የቁርአን አንቀጾች ተገማቸዋለሁ። በሱረቱ አልዋቂያ ምዕራፍ 56 ቁጥር 74 በሱረቱ አልሐቃ ምዕራፍ 69 አንቀጽ 52 በሱረቱ አዕላ ምዕራፍ 87 አንቀጽ 1 ላይ so exalt the name of your lord the most great የበላይ የሆነውን የጌታን ስም አወድስ አውሳ አጥራ በማለት ይገልጻል። ስለዚህ አላህ አልዓዚም ነው፣ የሁሉ የበላይ ታላቅ የሆነ ንጉስ ጌታ ነው። እስኪ አልዓዚም የሚለውን ትርጉም እንመልከት፣ ተፍሲሩን እናስተውል። አላሁ ሱብሃነሁ ወተዓላ is greater than everything አላህ ከሁሉ በላይ ታላቅ መሆኑን ልናምን ይገባል። ይህ ነው አልዓዚም ማለት። He is the almighty and none is even close to possessing such might. አላሁ ሱብሃነሁ ወተዓላ አሸናፊው ነው፣ እርሱ የበላይ ነው። አሸናፊነቱን የሚተካከል የበላይነቱን የሚተካከል ምንም አይነት ነገር የለም። Rather, everything is subject to Allah's might and power. ነገር ግን ለአላህ ልቅና ለአላህ ክብርና ለአላህ ታላቁ ጌታ ነገራቶች ሁሉ ለእርሱ ይገዛሉ፣ በእርሱ ጥላ ስር ይኖራሉ እንጂ። He is the only Lord, the most high, the most great. እርሱ ብቸኛው የፍጥረታ ዓለም ጌታ ነው። The most high የበላይ ነው። The most great ታላቁ እርሱ ነው። Nothing can compare to his majesty or greatness. የአላህን ልቅና የአላህን የበላይነት የአላህን ታላቅነት የሚተካከል ነገር አንዳችም ነገር በዚህ ዩኒቨርስ ውስጥ አጥናፍ ዓለም ውስጥ አታገኝም ይላል። በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ ምን ይላል ያለው አላህ? There is nothing like him. He is the all-hearer and the all-seer. እርሱን የሚመስል አምሳያ ብጤ የለውም። እርሱ ሰሚውና ተመልካች ነው። በሱረቱ ኢኽላስ ምዕራፍ 112 ቁጥር 4 ላይ There is nothing like him. ولم يكن له كفوا احد. الله يمنصر امسايا بطي بسمايات وستيون بمدر لا يهون بفصوم امساياون لتاغينيلت اكتشيلن بمعنى قران الله كهولو يتليه مهونون يملكتا. انغري ترغواميو هينو العظيم معنى يبلاي تالاقو اندمادتنو تالاقو جيتا العظيم ميلون سمون سنردا وديوتاچن اپليكيشن اونديت نيرو application would you ተጨባጭ እንዴት እናነጣዋለን? እስቲ አስተውሉ፣ ልቦናችን ከፍታችሁ አድምጡ። knowing that Allah Subhanahu wa ta'ala is the most great gift the servants of Allah essence of need to serve Allah. Allah የሁሉ የበላይ ታላቅ መሆኑን ሙእሚኖች ሲያውቁና ሲገነዘቡ አላህን ለመገዛት የበለጠ ልቦናቸው ይጓጓል። ልባቸው ክፍት ነው ጌታቸውን ለማወደስ፣ ልባቸው ክፍት ነው ጌታቸውን ለመመስገን፣ አንደበታቸው ዝግጁ ነው ጌታቸውን ለመዘከር፣ ጉልበታቸውና ግንባራቸው ዝግጁ ነው ለጌታቸው ለመንበርከክ። ጉልበቱ ሁሉ የሚንበረከክለት፣ ግንባሩ ሁሉ የሚደፋለት፣ አንደበት ሁሉ የሚያወሳው፣ አንደበት ሁሉ የሚዘክረው አንድ አላህ መሆኑን ይረዳሉ። ምክንያቱም አልዓዚም ነው እሱ የበላዩ ጌታ ነውና. Their hearts are filled with humbleness and submission towards Allah.
ልቦናቸው እሱን ለመገዛት፣ ልቦናቸው እሱን ለመታዘዝ እጅጉኑ የተሞላ ይሆናል። Indeed, በእርግጥም nothing is worthy of being worshipped except the most great one. እውንም አምልኮ የሚገባው ሊመለክ የሚገባው አካል ማንም የለም የበላይ የሆነው አንድ ብቸኛው ነው አላሁ ሱብሓነሁ ወተዓላ ቢሆን እንጂ ቢሆን እንጂ። ታዲያ አልዓዚም በሚለው ስሙ ታላቁ ስሙ በዚህ ስሙ እንዴት ብለን ነው ሰፕሊኬሽን የምናደርገው? እስቲ ዱዓ ብናደርገው ዱዓዎችም አሉ በዚህ ስም አልዓዚም በሚለው። ኢብኑ አባስ ረዲየላሁ ዐንሁ said that the messenger of Allah used to say in times of difficulty. ነብዩ አለይሂ ሰላቱ ወሰለም በጣም ችግሩ አስቸጋሪ በሆነበት ወቅት አስጨናቂ በሆነበት ወቅት ላይ እንዲህ ብለው ዱዓ ያደርጉ ነበር ይላል ኢብኑ አባስ ሲነግረን። There is none worthy of worship other than Allah the most great, the forbearing. እውንም አምልኮ የሚገባው በእውነት ስግደት የሚገባው አምልኮ የሚገባው ጌታ የለም ታላቁና ማሪ የሆነው አላህ ቢሆን እንጂ። There is none worthy of worship than Allah the Lord of the Majesty Strong. በእውነት አምልኮ የሚገባው ጌታ አንድም የለም የአርሹ ጌታ አላህ ቢሆን እንጂ። There is none worthy of worship other than Allah, the Lord of the heavens and the earth, and Lord of the glorious throne. በእውነት አምልኮ የሚገባው አካል የለም የሰማያትና የምድር የአርሽ ጌታ የሆነው ታላቁ አላህ ቢሆን እንጂ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህን ዱዓ ያደርጉ ነበር ይለናል ኢብኑ አባስ ሲነግር። ኢብኑ አባስ ሲነግር ይህን ነቢዩ ዓለይሂ ሰላቱ ወሰላም ይህንን ምርጥ ዱዓ ያደርጉ ነበር ይላል። ስለዚህ አላህ the most high and the most great. الله العظيم يبلغ يهونا جيتانو يبلغ يهونا جيتانو لذلك النبي صلى الله عليه وسلم من يلالو ابو هريرة رضي الله عنه بارك حديث صلاته reported that the messenger of Allah said there are two expressions which are dear to the gracious Allah and very light easy for the thing to say. الله سبحانه وتعالى اجيب بطعم يميوته አርህማን አላህ ዘንድ ተወዳጅ ሆኖ ቁሩሩ ሆኖ ጌታ ዘንድ ተወዳጅ ሆኖ ሁለት ቃላቶች አሉ አለ ነብዩ አለይሂ ሰላቱ ወሰለም። ሁለት ቃላቶች አሉ። እነዚህ ቃላቶች ለአንደበት እጅግ በጣም ቀላል ናቸው but very hard in working the bars. ሚዛን ላይ ሲቀመጡ ግን ክብደታቸው እጅግ በጣም ከባድ ነው አለ ነብዩ ሰለላሁ ዐለይሂ ወሰለም። በአንደበት ሲነገር ቀላል ነው፣ በአንደበት ሲገለጽ ቀላል ነው፣ ሚዛናቸው ግን እጅግ በጣም የከበደ ነው ይላሉ። they are እነርሱ Subhanallah wa bihamdi Subhanallah al-azim. It is how perfect is Allah and I praise him and how perfect is Allah the most great. Subhanallah wa bihamdi Subhanallah al-azim. How perfect is Allah and I praise him. Allah Subhanahu wa ta'ala ፍጹም ከጉዱሉ ባራቶች የጠራ እርሱ ነው አማመሰግነው እርሱ ነው። And how perfect is Allah Subhanahu wa ta'ala. Allah ከጉዱሉ ባራቶች ሁሉ የጠራ ነው and the most great እንዲሁም ታላቅ ነው። እርሱ የበላይ ታላቅ ነው ታላቅ ነው። This is አባ ሁረይራ ረዲየላሁ ዐንሁ ምን ይለናል? አንድ ጊዜ የገጠመውን ክስተት ያጫውተናል። እና ለነብዩ አለይሂ ሰላቱ ወሰለም ሄዶ ይሄን ክስተት ነገራቸው። ምን ይላል አባ ሁረይራ? Allah's messenger ordered me to guard the zakah rebate of Ramadan. በረመዳን ወር ውስጥ የዘካ ገንዘብን እንድጠብቅ ነብዩ አለይሂ ሰላቱ ወሰለም ላኩኝ። Then somebody came to him and start stealing from the food stuff. ከዛ የሆነ ሰው መጣና ከተቀመጠው ከተቀመጠው ምግብ ይጠቀም ጀመረ፣ ይወስድ ጀመረ፣ ይሰርቅ ጀመረ። ሱብሃንአላህ። He called him and said, I will take you to Allah's messenger. ያስኩትኝ እንዲህ ማልኩት ወደ አላህ መልእክተኛ ወስደሃለሁኝ አልኩት። Then Abu Huraira described, because I'm really Abu Huraira figure, that person said to me, Ya Sahu Nidhi Alayhi Mila, please do not take me to Allah's messenger. Abu Huraira, Allah Malik Tanya Alayhi Salatu Wasalam Zind, Bazi Basar Raul Tafat Atu Sadayhi, and I will tell you a few words by which Allah will benefit you. Yuhunu, takit kalatu chin astamir hallo, Wallahi bat'am mit'akmuh kalatu chin atcho, takamimu kalatu chin astamir hallo. When you go to your bread, wadimin yitah sattik guas, recite ayatul kursi.
ወደመኝታ ስትጓዝ አያተል ኩርሲን ቅራ በሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ ያለው there is no deity except him ከርሱ ውስጥ አላህ ከርሱ በስተቀር አምላክ የለም the ever living the sustainer of all existence ህያው ራሱን ቻይ ነው አለ ህያው ራሱን ቻይ የሆነ ጌታ ነው neither drawers overtakes him nor sleep እንቅልፍም ሆነ ማንገላጀት የምትባል ነገር አትይዘውም to whom belongs whatever is in the heavens and whatever is on the earth በሰማያትም በምድር ውስጥ ያለው ሁሉ የእርሱ ብቻ ነው who is it it can interest it with him except by his permission ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው የሚያማልድ ማን ነው He knows what is presently before them and what will be after them and he encompasses nothing of his knowledge except for what he wills. ከፍጡራኖቹም በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል በሻውም ነገር እንጂ ከውቀቱ በምንም ነገር አያካብቡ አያውቁም ፍጡራኖቹ ሊያውቁ አይችሉም እሱ ቢሻና የፈቀደላቸውን ነገር እንዲያውቁ ቢያደርግ እንጂ His kursi extends over the heavens and the earth and their preservation does not attire him and he is the most star and the most direct menaveru samaatna mirin safa tebekaacho maqato irsum yehullu belay talaqno bila irsum yehullu belay talaqno ehe no ngidi shaytan enkon shaytan no ko ehe subhanallah indi bulu menlashu kesetaw kazas men tekatata uda allah meliktenya wosertu arusdahallu alkutale እሱ መባከው ወደ አላህ መልእክተኛ አፈሰልኝ የሚጠቅመኝ የተወሰኑ ቃላቶችን እነግራለሁ ለመተኛት ወደ አልጋ ስትሄድ ያያትን ኩርሲን አንቀስቀራለሁ በቀራ 2:255 አሁን የተረጎምኩትን ማለት ነው በኋላ ያንን ለሊት በአላህ ጥበቃ ይደረግልሃል ይሄን ቀርተ ከተኛ ለሊቱ ሙሉ ከአላህ ዘንድ ጥበቃን ታገኛለህ ፈጣን ወይም ዳቢሎስ እስኪነጋ ድረስ ሊጠጋ አይችልም አለኝ ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ክስተቱን ካዳመጡ በኋላ እንዲህ አሉኝ አሁን አቡ ሁረይራ رضي الله عنه ده نبي عليه الصلاه والسلام يتكثتهم كثرت ينهجراچو كذا نبي صلى الله عليه وسلم من قالوا يعني كثرتهم قدامته والا يا بمشيت ودانته يمتا اونت نغره الله يمتاو بمشيت يسرق عنده ود الله ملكته يوصله ولا تستفرارو بقرا 252 قرا كشيطان تتطبق على ليلته مولو اداري عليه بارغط اونت انتناغره ارسو وشتام ورو سالا በባህሪ ውሸታም ነው ሸይጣን ሐሰቱን ነው እንጂ እውነቱን ተናግሮ አያውቅም ከእውነት ጋር ጸበኛ ነው ከሐሰት ጋር ወዳጅ ነው ሐሰቱን ነው የሚናገረው ግን እሱ ሐሰተኛ ሆኖ ሳለ የነገረህ ነገር ግን እውነት ነው እሱም ሸይጣን ነው አለ ሸይጣን ነው እርሱ ሱብሃንአላህ እርሱም ሸይጣን ነው አዝዲና ስለዚህ አልአዚም አላህ እጅጉን የበላይ የሆነ ጌታ ነው የበላይ የሆነ ጌታ ነው ጥሩ አልአዚም የሚለውን ስም ይሄን ተመለከተ እስኪ ወደ ሌላው የአላሁ ሱብሃነሁ ወተዓላ ስሞች እንሻገር አላህ ወተዓላ ባለፈው ፕሮግራማችን አልአወሉ ነው ብለናል የመጀመሪያው ነው ብለናል አላህ አልአወሉ የመጀመሪያ የሚል ስያሜ አለው አላህ አልአወሉ የመጀመሪያ ከሁሉ በፊት የነበረ ማለት ነው ከሁሉ በፊት የነበረ አልአወሉ እስቲ ቁርአንን እንመልከት ከ الاخر الاخر الله يمجرشاو نو دي لاس الله يمجمراو يمجرشاو ارسو نو بيدال قران يمجمراو يمجرشاو ارسو نو يي من معناته اندهونه بدن بنتافتولولين لنا نتكاتاتلو يفلغالو برغيت ايهنن يقران انت تفادرغو يمياوساو يمينناكرو سوره الحديد 57ኛው ምዕራፍ ቁጥር 3 በሱረ الحديد ላይ ምዕራፍ 57 ቁጥር 3 ላይ he is the first the outward the inward he is lover of all things እርሱ ፊትም ያለ ኋላም ቀሪ ግልጽም ስውርም ነው እርሱ ነገሩን ሁሉ አዋቂ ነው ይላል ልብ በሉ እርሱ ፊት ያለ የመጀመሪያ ፊት ያለ የመጀመሪያ ኋላም የሚቀር ዘላለማዊ የሆነ ጌታ ነው ግልጽም ስውርም ነው እርሱ ነገሩን ሁሉ አዋቂ ነው ምን ማለት ነው እስቲ አላህ አልአወሉ አልአኺሩ እስቲ ደላህ አላህ ኋላ ምርሱ ብቻ ነው የሚቀርው የሚለውን እንመልከት አላሁ ሱብሃነሁ ወተዓላ ኢደላህ አላህ ኋላ ቀሪ ብቻውን የሚሆን እርሱ ነው
Zalalem zawtari no. There is nothing that will come after him or exist after him. Allah befit minim neger annebberen, ka Allah buhalem minim neger aynurum. Allah bitcaun zalalem, santo yeminur yemniko yigitano. Santo yeminur yemniko yigitano. Andom Abu Hanifa rahimahullah ga, በጌታ አናምንም አላህ አለ ብለን አናምንም ብለው የሚከራከሩ ሰዎች መተውና ተከራከሯቸው ነበር እና በክርክራቸው ወቅት በርካታ ጥያቄዎችን አስተውላቸው ነበር ከነዛ ካነሱላቸው ጥያቄዎች መካከል ከጌታ በፊት ምን ነበር ብለው ጠየቁት ከጌታ በፊት ምን ነበር አሏቸው እና አቡ ሐኒፋ ረሂመሁላህ በሚያስገርም ሁኔታ ነው መለሱላቸው ከአራት በፊት ምን አለ አሏቸው ሶስት ብለው መለሱ ከሶስት በፊትስ ብለው ጠየቋቸው ነዛ አላህ ይለም ብሎ የሚያስተባብሩት ሁለት ብሎ መለሱ እሺ ከሁለት በፊትስ ያለው ምንድነው አሏቸው አንድ ከአንድ በፊትስ ብሎ ሲጠይቋቸው ከአንድ በፊት ምንም የለም ብሎ መለሱ ምክንያቱም ዜሮ ኢምፒቲ ሴት ነው ሆል ነምበር አይደለም አይካተትም ሆል ነምበር ከአንድ ስለሚጀምር ኢምፒቲ ሴት ስለሆነ ዜሮ ዜሮ አይባልም ምንም ነው የሚባለው ስለዚህ ከአንድ በፊት ምን ነበር ሲሏቸው ከአንድ በፊትማ ምንም ነገር የለም አሏቸው የዛን ጊዜ አቡ ሐኒፋ ረሂመሁላህ ቀበል አደረጉና ታዲያ አንድ ቁጥር ከፊቷ ምንም ከሌላ አጥናፍ ዓለሙን የፈጠረና ያስገኘ ካለመኖር ወደ መኖር ህልውና ያመጣ አንዳላህ ከሱ ፊት ምን እንዲኖር ተፈልጋላችሁ ብለው እጅግ በጣም ጥበብ በተሞላበት አስደናቂ በሆነ መንገድ መለሱላቸው አስደናቂ በሆነ መንገድ መለሱላቸው ስለዚህ አላህ የመጀመረው የመጨረሻው ነው የመጀመረው ስንል ከሱ በፊት ምንም ነገር አልነበረም ማለታችን ነው እንዲሁም የመጨረሻው ነው ስንል ከአላህ በኋላ ምንም የሚመጣ ነገር የለም አላህ አጥናፈ ዓለሙን አሳልፎ ሰማይን እንደመጎናጸፍ ያጠቅልሎ ምድርን አንኮታክቶ ተራሮችን እንደ አዋራ ሁሉን አድርጎ አጥናፈ ዓለሙን አጥፍቶ ዘላለም የሚቆይ እርሱ ነው For he will exit all over sin for eternal. እሱ ዘላለማዊ ነው. While everything else will eventually perish. በርግጥ አጥናፈ ዓለሙ ሁሉ ጠፊ ነውና ቁርአን ሁለት ቦታዎች ላይ ያወሳልናል. በሱረቱ ረህማን ምዕራፍ 55 ቁጥር 26 በሱረቱ الرحمن ምዕራፍ 55 ቁጥር 26 በሱረቱ القصص ምዕራፍ 28 ቁጥር 88 addressing will be perished will be destroyed except his faith ሁሉ ነገር ጠፊ ነው የጌታ የአላህ የልቅናና የልክስና ባለቤት የሆነው የጌታ ፍት ብቻ ሲቀር ሁሉም ነገር ጠፊ ነው ይላል ሁሉም ነገር ጠፊ ነው everything is going to be perished አጥናፈ ዓለሙ ይጠፋል ነገር ግን ዘውታሪ የሆነው ዘላለማዊ የሆነው ጌታ አላህ ብቻ ይቀራል። ይህ በሱረቱ ሐዲድ ምዕራፍ 57 ቁጥር 3 ላይ የተገለጸው አላህ Subhanahu wa ta'ala puts four of his names and together አራቱንም ስያሜዎችን ወይም ስሞቹንና ባህሪያቶቹን ባንድ ያሰፈራቸው አወሉ አልአኺሩን ማለጣ አላህ ሁለቱንም ከዛ እርሱ አላህ እንደነው ግልጹም ስውሩም ነው ግልጹም ስውሩም አራቱንም ስሞች አመጣ አላህ የመጀመሪያውም ነው እንዲሁም ደግሞ የመጨረሻውም ነው ግልጹም ነው ስውሩም አራቱንም ስሞቹን በተርታ አመጣቸው these four names in conjugation shows the vastness of Allah Subhanahu wa ta'ala and the vastness of his knowledge እነዚህ አራቱ ስሞች ተከታትለው መምጣታቸው የአላህ Subhanahu wa ta'ala ታላቅነት የሚጠቁም የእውቀቱን ስፋትነት የሚያሳይ ነው የእውቀቱንም ስፋት የሚያመላክት ነው the indicate that there can be no escaping or hiding from him በቃ ከአላህ ውጪ ምንም ነገር መሆን እንደማይችል የሚያሳይ መልካምን ብትሰራ ወንጀልን ብትሰራ በአላህ እይታ ውስጥ ነህ በአላህ እይታ ውስጥና ቁጥጥር ውስጥ ነህ ከአላህ ከእውቀት የራቀ በዚህ ዩኒቨርስ ወይም አጥናፈ ዓለም ውስጥ የሚከናወን የሚደረግ ምንም አይነት ድርጊት የለም ስለዚህ አላህ የመጀመሪያው ነው የመጨረሻው ነው ግልጹም ነው ስውሩም ነው ሲባል ሁሉንም ድርጊት የሚያውቅ በእውቀቱ አጥናፈ ዓለሙን ያከበበ ነው ማለት ነው everything is known by Allah Subhanahu wa ta'ala for he is the first the last the outward and the inward ሁሉም ነገር ለሱ የታወቀና ግልጽ ነው ምክንያቱም አላህ የመጀመሪያው የመጨረሻው ግልጹም ስውሩም እርሱ ነውና እንደው ኢብኑ ከፊር ላይ ብትመለከቱ ተፍሲር ኢብኑ ከፊር من الله mentions that ابن عباس رضي الله عنه تفسيرنا كثير من المنشئ ادرجالو يتكسالو
ኢብን አባስ ረዲየላሁ ዐንሁም ብለዋል ይላሉ፣ አዘዋል ይላሉ። recommending or reciting this verse when one has doubt in his or her heart. አንድ ሰው በልቡ ጥርጣሬ ሲነክስበት፣ በልቡ ጥርጣሬ ሲመላለስበት ይሄን የቁርአን አንቀጽ ይቅራ፣ ይሄን የቁርአን አያት ይቅራ ብለው አብደላህ ኢብኑ አባስ ረዲየላሁ ዐንሁ መክረዋሉ፣ አዘዋሉ ይላሉ ኢብኑ ከሲር። እንግዲህ ጥሩ አላህ የመጀመሪያውም የመጨረሻውም ነው ስንል፣ እስቲ አላህ ከሁሉ ሁሉ ነገር አሳልፎ አጽናፈ ዓለሙን ከመኖሩ አለመኖሩ ጠቅልሎ እርሱ ግን ዘላለማዊ ነው ማለት ይሄ አፕሊኬሽኑ ምንድን ነው? እስቲ በህይወታችን ውስጥ የሚያመጣው ለውጥ በህይወታችን ውስጥ እንዴት ይንጸባረቃል የሚለውን እናጤ። knowing that Allah subhanahu wa ta'ala is the Lord compares the hearts of the believers to sense and comfort Allah's greatness and immanence. Allah ዘላለማዊ መሆኑን የመጨረሻውን እሱ መሆኑን ሲያውቁ ሙስሊሞች በአማኞች ልቦና ውስጥ የአላህ ታላቅነት ይገለጽላቸዋል። አጽናፈ ዓለም ሁሉ ጠፊ ሆኖ ሳለ ግን አጽናፈ ዓለሙን ያመጣና ያስገኘ ጌታ ዘላለማዊና ዘወትር መሆኑን ሲረዱና ሲገነዘቡ የሚገዙትና የሚያመልኩት ያመኑት ንጉስ ምን ያህል ታላቅ መሆኑን ያውቃሉ። This knowledge encouraged them to put their own existence into perspective. ሁሉም የየራሱን የሆነ ህልውናውን በደንብ እንዲያጤንና እንዲገነዘብ ያደርገዋል። በቃ ሁሉም ጣፊ ነው። ሁሉም ነገር አንድ ቀን ከመኖር ወደ አለመኖሩ ዓለም ይጠቀለላል። With the short lifespan of human beings and the lack of control over things of such lifespan, the fact that Allah subhanahu wa ta'ala is always will be, even after evening, everything gets first. ዓለማት ሁሉ ከጠፉ ሁሉ ነገር ካለቀ በኋላ ግን አላህ ዘውታሪና ነዋሪ መሆኑን ሲያውቅ ሰው የተሰጠው እድሜ እጅግ በጣም አጭር የተወሰነና አላህ ይህንን ህልውና እንደረገሰው ጠንቅቆ እንዲያውቅ ይጋብዘዋል። And the most compelling to the heart, የአላህን ታላቅነት ልብ እንድታውቅም ያደርጋታል። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ይህንን ስሙን ተመርኩዘው ዱዓ ያደርጋሉ። በተለይ እነዚህን ስሞችን የአላህን ስሞች በመመርኮዝ አሁን የጠቀስኳቸው አራቱን አልአኽሩ አልአወሉ the first and the last, the outward and the inward, ግልጹም ስውሩን እነዚህን አራት እስኪ አንድ ዱዓ እንመልከት። Supplication, dua. Aba Huraira radiyallahu anhu narrated that the messenger of Allah ta'ala sallallahu alayhi wa sallam would pray when he retired to bed. Nabiyyu alayhi salatu wa sallam budum in yita siqwazu kamya dargut dua uchi makaka. O Allah, Lord of the seven heavens and Lord of the earth. Allahui, anta yasabat samayat gita yamudurum gitana. The Lord of the Majesty Strong, Yathallaku Arsh Getahui, Clever of Grains and Dead Seeds, Yazir Turtivat Tekalei, Asgeni Abkayung Getahui, Reveler of the Torah, Tauratin Yaurat Getahui, the Gospel and the Quran, Tauratin Wungirina Quranin Yaurat Amlakui, I seek refuge in you from the evil of every evil doer whom you are to seize by. before lock ከሃጣት ከሚሰሩ ወንጀልን ከሚፈጽሙ ሁሉ ባንተ ተጠበቃለሁ። O Allah, you are the first, nothing has come before you. Allah ሆይ አንተ የመጀመሪያው ነህ፣ ከአንተ በፊት ምንም አልነበረም። You are the last, አንተ የመጨረሻው ነህ። Nothing may come after you, ካንተ በኋላ ምንም ነገር አይመጣም። You are the outward, አንተ ግልጹ ነህ። There is nothing above you, ካንተ ምንም የተሰበቀ የተሰወረ ነገር የለም። you are inward, አንተ ስውሩ ነህ። there is nothing nearer to you, and remove your our debts from us and inherit us against barbarity. ከድህነት አምላከን በሀብ ከእዳን ነፃ አውጣን ብለው ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ በአራቱ የጌታ አላህ ስሞች ይማጸኑት ነበር። አሁን ሁለት ስሞችን አይተናል። የመጀመሪያ ያየነው የጌታ የአላህ ሱብሃነሁ ወተዓላ ስምን አስተውሉ አልአዚምን አይተናል። ሁለት አልአኺር አልአኺሩ የሚለውን the last የመጨረሻ የሚለውን ተመለከተናል። ሶስተኛ የአላህን ስም እንቀጥል። ሶስተኛው የጌታችን የአላህ ሱብሃነሁ ወተዓላ ስም የምናየው አልከሪም የሚለውን ነው። አልከሪም አልከሪም
በአንድ የቁርአን አንቀጽ አልከሪም የሚለውን እጀምራለሁ። በሱረቱል ኢቅራእ ምዕራፍ 96 ቁጥር 3 በሱረቱል ኢቅራእ ምዕራፍ 96 ቁጥር 3 ላይ recite, proclaim, read in your Lord is the most generous. The Lord is the most generous. Andad. Ilallah. Andad. Charbohono gita sevilan. Indeed, Amrath, subhanallah. Andad. Charbohono gita sevilan. Al-Karim, the most generous. The most generous. Allah is Al-Karim. Allah Al-Karim, you know, the most generous. Chari-o-no-gita. Subhanallah. Tafsir. Allah subhanahu wa ta'ala is the most generous towards his servants in many ways. Allah subhanahu wa ta'ala lebarochu wallahi billahi. Wallahi. Lebarochu ejjigi bet'a chari-o-no-gita. Ya Rabbal Alameen. Subhanallah. Al-Karim, the most generous. Wallahi ba Allah charanat nu. Hullachum ya Allachum. Istinfasachin yakoyo ba Allah charanat nu. Bi istinfasachin ya Allah wallahi ba Allah al-Karim nu. Wallahi thumma wallahi. Allah al-Karim nu. Hakikatan. One of which is teaching human beings all the things that they didn't know. Yesaw lijochin yalawqu minim neger yalawqu hono sale. ያሳወቀው እኮ ጌታ አላህ ምን ስለሆነ ነው? አልከሪም ስለሆነ እኮ ነው። እኛ እኮ ትላንት ምን ነበርን? ባዶዎች ነበርን እኮ። አመሯችን እኮ በትክክል ሐቂቀተን የሚሰራ ነበር። ግን አላህ አልከሪም ስለሆነ አመሯችንን ወደ ቅን ጎዳና አመራው። ተጣውት አምልኮ አላህ በብርሃን እንድንኖር በተውሂድ እንድንደምቅ አደረገ። ትላንት ያላወቅነውን እውቀት ዛሬ እንድናውቅ አደረገ። ምክንያቱም አላህ አልከሪም ነው። Including the names of Al-Rizim. የሁሉም ነገሮችን ስንመጠራ እንድናቀም አደረገ። አላህ ኮ አልከሪም ስለሆነ ነው። Reading and write. ማንበብ እንድንችል መጻፍ እንድንችል አደረገ። And the means of life, food. የዚችን የህይወት ዓለም አኗኗርን ስልትና ዘዴን እንድናውቅ አደረገ። ምክንያቱም አላህ አልከሪም ነው። አስተውሉ፣ አልከሪም is the superlative form of Karim. አልከሪም የሚል ስሙ superlative degree of Karim ነው። Superlative degree ማለት ሶስተኛ የመጨረሻው comparative አለ and superlative አለ። superlative የመጨረሻው ማለት ትልቁ። ለምሳሌ tall, taller, tallest። ረጅም አለ፣ የረጅም ደግሞ ረጅም አለ፣ ከሁሉም ደግሞ የበላይ ረጅም አለ። superlative form of Karim ነው አልከሪም ማለት። which means noble hearted ማለት እጅግ በጣም ቸር ማለት። noble hearted ይሏል እንግሊዝኛው። noble hearted generous itigu am cherem demalo. Some have said that it is specifically referring to the understanding. ndomni lallo andandoch ya Allah subhanahu wa ta'ala al-karim malet Allah cherno malet means understanding. fitranochun bemeredat reged no ilal. and fitranochun bemeredat reged. hulet he is patient tagashnet. barochu si amsut ህጉን ሲጥሱ ሲዳፈሩት ፔሸንት ነው፣ አላህ ታጋሽ ነው። ምክንያቱም አላህ አልከሪም ነው፣ ቸር ስለሆነ ነው። all trials of the noble heart because Allah ቸር የሆነ ጌታ ነው። which Allah shows towards the ignorance of his servants. ጃሂል የሆኑ ባሮቹ ከሱ እንኳን ውጭ ሆነው ሲኖሩ በከሪም አልከሪም ስለሆነ ቸር ስለሆነ በቸርነቱ ወደሱ ምህረት እንዲመጡ እጁን ዘርግቶ የሚጠብቅ ነው። ታዲያ አልከሪም ማለት ቸር የሆነ ጌታ ካለ ቸር ነኝም ብሎ ከነገረ እስኪ አፕሊኬት ነው የሚሆነው። ወደ ህይወታችን ከሪም የሚለው ስም እንዴት ይምጣ? አፕሊኬሽኑ ይህ ነው። knowing that Allah subhanahu wa ta'ala is the most generous and installs love for him in the service of the Muslims. Allah al-Karim mohonu ቸር የሆነ ጌታ መሆኑን የተረዳ ሙስሊም ወይም ሙስሊሞች ሲገነዘቡ ልቦናቸው በአላህ ፍቅር ይደምቃል ይላል። ልቦናቸው በአላህ ፍቅር ይሞላል። His generosity towards humankind. ለሰው ልጆች
Allah Subhanahu wa Taala ለሰው ልጆች ያለው ቸርነት in the face of disobedience and disbelief. ሰዎች እየካዱት እያስተባበሉት ባወረደው መልአክ ሳያምኑ ቀርተው በላከው መልእክተኛ ሲያስተባብሉ መልእክተኞችን ሲቃወሙ እንደውም በል አይሁዶች መልእክተኞችን ሁሉ ሲገሉ ነቢያቶችን መልእክተኞችን ትገላላችሁ ሳታውቁ አይደለም እኮ ዋንቱም ተዓለሙን ያላችሁ ዋይ ዩ ኖ አባውት ዘም እያወቃችሁ ነቢያትና መልእክተኞችን ትገላላችሁ እያወቃችሁ ማለት ምንድን ነው ከአላህ ዘንድ የተላኩ መልእክተኛ መሆናችሁን እያወቃችሁ መልእክታዊ ራእይ ይዘው እንደመጡ እያወቃችሁ ወደ ቅኑ ጎዳና የሚመሩ መልእክተኛ መሆናችሁን እያወቃችሁ ከአላህ ዘንድ የነብይነትና የመልእክተኝነትን ማዕረግ እንደተቸራችሁ እያወቃችሁ ግን በኩራትና በትምክህተኝነት ትገድላላችሁ አላህ ካፊር ሆኖ በክህደት አጥብቆ ተዘፍቀው አላህን እያመፁ ከአላህ ህግ ስርዓት እየወጡ ነቢያቶችን እየገደሉ እያንቋሸሹ እየሰደቡ መጽሐፉን በጀርባቸው እየጣሉ ግን በክህደታቸውም ህግንም በማፍረሳቸው እንደዚህም እንኳን ሆኖ አላህ is generous towards humanity and towards mankind. አላህ ወንም ለሰው ልጆች እጅግ በጣም ቸር ነው። ፀሐይን ያወጣል፣ ማታ ምሽትን ያመጣል፣ ምሽቱ በቀኑ እንዲቀየር እንዲለወጥ ያደርጋል፣ ከሰማይ ዝናብን ያዘንባል፣ ምድር ቡቃያ እንድታበቅል ያደርጋል። እንደውም በል በዱንያዊ ጥቅምማ ምናልባት አንዳንድ ጊዜ ከአማኞችን በበለጠ መልኩ ገንዘቡ ተጠረጥሮላቸው ሀብቱ ሞልቷቸው ዱንያዊ ቅብጥላዊ ህይወትንም ሲኖሩ ታያለ። ግን በአላህ እኮ ከደዋሉ ሽርክ ነው ውስጣቸው ያለው። አላህ አልከሪም ስለሆነ ነው፣ ቸር ስለሆነ ነው፣ ቸርነቱ ነው። በቃ የሰው ልጅ የሚኖረው በቸርነቱ ነው። ይህን እናውቅ ይገባል። ሁላችንም ያልጠፋ ነው ከጌታ ምህረትና ቸርነት የተነሳ ነው። ቁርአን በሱረቱል ፋጢር ምዕራፍ 35 የመጨረሻው አንቀጽ አንቀጽ 45 ላይ ምንድን ነው የሚለው? በሱረቱል ፋጢር የመጨረሻውን አንቀጽ ተመልከቱ። 45ኛው አንቀጽ ላይ if Allah holds all humans with their own sin, no one is going to be left on the surface of the earth. Allah'ın ሰዎችን በሰው ኃጢአት ቢይዝ ኖሮ በወለል ላይ ማለትም በምድር ላይ ምንንም ተንቀሳቃሽ ባልተወ ነበረ። ግን እስከ ተወሰነ ድረስ ያቆያቸዋል። ጊዜያቸው በመጣ ጊዜ በኃጢአታቸው ይቀራቸዋል። አላህ በባሮቹ ሁኔታ ተመልካች ነውና ይላል። አስተውል። ከጌታ ከአላህ ምህረት ሆኖ እንጂ አልከሪም ሆኖ እንጂ እኮ በምድር ላይ አላህ ሰዎች በሰሩት ወንጀል ቢይዛቸው ኖሮ በምድር ወለል ላይ ማንንም አታገኝም ነበር፣ ማንም ንጹህ ሆኖ አይገኝም ነበር። ግን ጌታ አላህ ቸር ነው። እያየ እየሰማ እያስተዋለ ግን ቸርነቱ ስለሰፋ ምህረቱ ስለበዛ በተውበት እንዲመለሱ ወደ እሱ እንዲመጡ እጆቹን ዘርግቶ 24 ሰዓት ለንስሐ በር ከፍቶ ለተውበት በር ከፍቶ ይጠብቃቸዋል። ምክንያቱም አላህ እጅጉን ቸር የሆነ ጌታ ነውና። So the believer's heart will become full of admiration and respect. ለአላህ እጅግ በጣም ክብር ይኖራቸዋል። ሙስሊሞች በትክክል የአላህ ከሪምነት ሲረዱ ቸርነት ሲያውቁ God increases for the most generous one. ለአልከሪም ፍቅራቸው ይጨምራል። This can also be a means of inspiration to be generous towards others. ይሄ ደግሞ የሚገለጸው ምንድነው? ምናልባት አላህ አልከሪም ስለሆነ ቸር ጌታ ስለሆነ የኛም ደግሞ በእኛ ህይወት ውስጥ ምን እናያለን? ቸርነትን እናያለን፣ ለጋስነትን። ስስታምነት ከኛ ይወገዳል፣ ትምክህተኝነት ከኛ ልጅ ይጠፋል። ይልቁንስ ለሰው ልጆች ሁሉ ቸሮች፣ ለሰው ልጆች ሁሉ የዋሆች፣ ለሰው ልጆች ሁሉ መልካም አድራጊዎች እንድንሆን ይጋብዘናል፣ ይዳረገናል። አልከሪም ከሆነ ጌታዬ እኔም ታዛዥ ሆኜ ቸር የሆነው ጌታዬ በእኔ ላይ ምህረቱና ቸርነቱን ያበዛብኝ ጌታ እኔም ለሰዎች ቸር እንድሆን እኔም ለሰዎች ይቅር ባይ እንድሆን ይመረኛል። Also, we cannot reach the level of greatness of Allah's generosity. ምንም እንኳን እኛ የአላህን ቸርነት አልከሪም የሚለው የእሱ ቸርነት ላይ ባይነጻጸር የእሱ ስም አውቀን ግን እንድንኖረው ስለሚፈለግ ነው። So we can exhibit as much as generous as it within our ability.
አቅማችን በፈቀደው መጠን ሁሉ ቸር ለመሆን እንጥራለን። There is a supplication. በዚህ በተመለከተ አንድ ዱዓ ላካፍላችሁ እወዳለሁ። ኢብኑ መስዑድ ረዲየላሁ ዐንሁ and Ibn Umar, may Allah be pleased with them both, used to say between the hills of Safa and Marwa. Ibn Mas'ud and Abdullah Ibn Umar, ya Allah, Allah subhanahu wa ta'ala milkam saratu wa nidazullatu. Abdullah Ibn Mas'ud and Abdullah Ibn Umar, Safa and Marwa kuratala yamilit du'ayna baratu. Safa and Marwa kuratala yamilun attar. Lord of mine, yene gita, pardon and have mercy. Wildirini karvali mari, izanilignin. You are the most powerful and the most generous. Ante bergit, hayr hullu ya ante, ka hullu evelay hayyalina, cheri honk gita nehe ilunabbar. Cheri honk gita nehe ilunabbar. Cheri honk gita nehe. አልከሪም ሶስተኛ የአልከሪም የሚለውን የአላህን ስም ተመለከተ። ሌላው ደግሞ የምናየው ስም የሚሆነው አልአዕላ የሚለውን ስም እናያለን። አልአዕላ የበላይ የሚል ስም አለው። ይህን ከአልአዚም ጋር አልይል አዚም እየተያያዘ ይመጣል። አልይል አዚም الله يبلاي طلاق انه ونلعلم العلي العظيم الاعلى مليون من ملكة الانستين قرآن سورة الاعلى تبلو راسه فسيما المقرافة اللي سورة الاعلى بتقام كم وردات شوي قرآن المقرافة المكاكد انه سورة الاعلى سبيسنا ربك الذي اعلى اعلى means the most high يبلاي يونور يجيت عن سن اوالدس አጥራ ይላል አላህ። የበላይ የሆነውን የጌታን ስም አውድስ አጥራ። ሱረቱ አዕላ ምዕራፍ 87 የመጀመሪያው አንቀጽ አንድ ላይ ከሁሉ በላይ የሆነውን ጌታን ስም አሞግስ አውድስ አጥራ በማለት ይገልጻል። ከሁሉ የበላይ የሆነውን የጌታን ስም أودس أقرأ سورة الأعلى من إراف ثمانية سبعة قدر آن يزان كل نجر يفترون يستكاكلون يزان يوسنون لفتر اللت نجر يمرون يزان قطوشن لملب عرقو يوتون كزيادة ركتقور عدرقون أملاك الإنسان أموكس إيالة سورة الأعلى لي قلتان أعلى the most hard. بسورة الليل مئرف زتنا هول التلاين نيد بمئرف زتنا هول التلاين قطر خيالي بسورة الليل جاليت مئرف مالتنا بمكة وردتنا بمكة وردتو سورة سورة الليل هاي عندنا اسطوش بوسطع فالج هاي نيونا انكتنا من المدكتو But only seeking the countency of his Lord most high جن يتعلق جيتاهن جيتاون وديتاه لمفلق يسرايل يهلن سرع جن يتعلق جيتاون وديتاه لمفلق يهلن سرع أستويو يتالله جيتاون وديتا لمفلق يهن لنسرى تلذي تالله نوي جيتا تن الله العلي ينو أعلى يميلو جيتا سمو the most high جيتا كتير لاي النور اندلنا والأبليكيشن والنمر اللي الله سبحانه وتعالى is the most high in all of his names and attributes. الله كهلو يبلاي نو በስሞቹና በባህሪያቶቹ በተመለከተ አላህ የሁሉ የበላይ ነው።
and the most exalted and the most supreme. እንዲሁም ጌታችን አላህ ከጎዶሎ ባህራቶች ሁሉ የጠራና የበላይ ንግስና ያለው ጌታ ነው. He is high above everyone and everything is in his power and his status. ሁሉ ነገር በእርሱ ኃይልና ቁጥጥር ስር ነው. እርሱ ደግሞ የሁሉ የበላይ የሆነ ጌታ ነው ይላል. He is the most high one who is above all others. እርሱ ከሁሉ የበላይ ነው. ሁሉ ነገር ከእርሱ የበታች ሲሆን. There is no one is equal or even comparable to him. ከአላህ የሚስተካከል የለም. አረንደውም ከአላህ ሱብሃነሁ ወተዓላ ለመስተካከል የሚችል እንኳን ምንም ነገር የለም. እርሱ ከሁሉ የበላይ ነውና. He is also free from any supposed evil. አላህ ዘንድ ሸር የሚባል ነገር የለም. አላህ ዘንድ ክፉ የሚባል ነገር የለም. መልካም እንጂ ከአላህ ዘንድ ምንም ነገር የለም. And from what the disbelievers may say about him. ከሃዲያኖች ስለሱ ከሚናገሩት ሁሉ የጠራ ነው. سبحان الله عما يشركون الله اجاروت كله كميلت كميقراطفوبت ነገር ሁሉ الله يطرام يبلاي نو الله لجين كمياز غدولو بحري يطرام الله الله لجاي تيبو دنيانو كونيتا ني يتكسو كو الله بسوره المريم لايت متكن بسوره المريم رقم 19 دنيانو كونيتا كقطر 88 جمرو አላህ በፍጹም ልጅ እንደማይገባውና ከጎዶሎ ባህሪያት የጠራ መሆኑ. ይሄ ባህሪ የሰዋዊ ባህሪ የእንስሳዊ ባህሪ እንጂ የአምላካዊ ባህሪ አለመሆኑ ሲገልጽ በሱረቱል መርየም ምዕራፍ 19 ቁጥር 88 ላይ አርራህማንም ልጅን ያዘ ወለደ አሉ. ቁጥር 89 ከባድ መጥፎን ነገር በእርግጥ አመጣችሁ. ቁጥር 90 ከርሱ ማለትም አላህ ልጅ አለው ከሚለው ንግግራቸው ሰማያት ሊቀደዱ ስሜት ቢኖራት ሰማያት ሊቀደዱ ስሜት ቢኖራት ምድር ልትሰነጠቅ ስሜት ቢኖራቸው ጋራዎች ተንደው ሊወርቁ ይቃረባሉ አለ. ለምን ለአርህማን ልጅ አለው ስላልኩ ነው. በሱረቱ መርየም ምዕራፍ 19 ከቁጥር 78 ጀምሮ 90 ደግሞ አለ አንቀጽ 90 ከእርሱ ከንግግራቸው አላህ ልጅ አለው ከሚለው ንግግራቸው ሰማያት ሊቀደዱ ስሜት ቢኖራቸው ምድር ተሰነጠቅ ስሜት ቢኖራት ኖሮ እንዲሁም ጋራዎች ስሜት ቢኖራቸው ኖሮ ተንደው ሊወርቁ ይቃረባሉ. ለምን ቁጥር 91 ላይ ምላሽ ሰጠ ለአርህማን ልጅ አለው ስላሉ. ቁጥር 92 ላይ ለአርህማን ልጅ መያዝ አይገባውም. ቁጥር 93 እንደውም ምን አለ whatever is in the heavens and the earth and the day of resurrection comes to Allah subhanahu wa ta'ala as a servant. There is none one in heavens and earth but that comes to the most merciful as a servant. በሰማያትም በምድር ያለው ሁሉ በተንሳይ ቀን ለአርህማን ባሪያ ሆኖ የሚመጡ እንጂ ሌላ አይደሉም. አጽናፈ ዓለም ውስጥ ያለው ሁሉ በሰማያትም በምድር ውስጥ ያለው ሁሉ በተንሳይ ነገ የተንሳይ ቀን ለአርህማን ለአዛኙ አምላክ ባሪያ ሆኖ የሚመጡ እንጂ ሌላ አይደሉም ማለት. ስለዚህ አላህ ካዳኖች ከሚሉት ሁሉ የጠራ ጌታ ነው. የጠራ ጌታ ነው. አዓላ ነው. አላህ ከሁሉ የበላይ የሆነ ጌታ ነው. ከሁሉ የበላይ የሆነ ጌታ ነው. knowing that Allah subhanahu wa ta'ala is the most high infuses Muslims with awe and admiration of Allah. አላህ የሁሉ የበላይ አልአዓላ መሆኑን ሲረዱ ሙስሊሞች ወደ ህይወታቸው ሲቀይሩ ምን ያደርጋሉ? በእርሱ ይደነቃሉ. በአላህ ይገረማሉ. ታላቅነቱ ይገዛቸዋል. የበላይ መሆኑ ለእሱ አምልኮን ሁሉ አሳልፎ እንዲሰጡ ያደርጋቸዋል. ተውሂዳቸውን እንዲያጸኑ ያደርጋቸዋል. It can bring a sense of super servience to Allah in all his greatness and inspire true submission through faith and devotion. እውነተኛ devotion, እውነተኛ መገዛ, እውነተኛ አምልኮ ለጌታ ለአላህ አሳልፎ ይሰጣሉ. መገዛፋቸው የእውነት ይሆናል. ለምን አላህ የሁሉ የበላይ ነውና ከሱ በላይ ምንም የሆነ ነገር የለም. supplication እንደ ዱዓ እናስተው. ኢብኑ አባስ ምን ይላል? ኢብኑ አባስ ረዲየላሁ ዐንሁ said that whenever the messenger of Allah subhanahu wa ta'ala sallallahu alayhi wa sallam recited
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን ሱረቱል አዕላ ምዕራፍ 87 ቁጥር 1 ሲቀሩ በየትኛውም ጊዜ ከቀሩ ይህን የሚለው ማለት ነው Exalt the name of your Lord, the Most High. የሁሉ የበላይ የሆነውን የጌታህን ስም አሞግስ አወድስ አጥራ የሚለውን ሲቀሩ He would say, Nabi sallallahu alayhi wa sallam, اللي يلو نبّر على Glory to my Lord, the Most High. اللي يمر يا رب. Glory to my Lord, ترات لجيتاي يتقبّو يكون. The Most High. كهلو يبلا يهون. كهلو يبلا يهونو. جيتاي ترات يقبّو. الله أننا بيشنيان. دي فترة تعلم هلو تنكوا كالينو. አልወለደም አልተወለደም እርሱን የሚመስል አምሳያ ብቻም የለው glory to my lord the most high subhanallah hana rabbi ልጅ ያምራ glory to my lord ለጌታዬ ጥራት ይገባው the most high የበላይ ለሆነው ጌታዬ ጥራት የተገባ ይሁን ብለው ነብዩ አለይሂ ሰላቱ ወሰላም subhana rabbil aala ለጌታዬ subhanallah ጥራት ይገባው ብለው ነቢ ሰለላሁ ዐለይሂ ወሰለም ሱረቱል አዕላ 87 አንድን ሲቀሩ ይሉ ነበር አለ ኢብኑ አባስ ነው ያለ እንግዲህ ይሄ አቡ ዳውድ ላይ ተዘገበ ሐዲስ ነው ለዛ ነው ሁዘይፋ አንድ ሐዲስ አስተላልፎልናል የአላህ መልእክተኛ አለይሂ ሰላቱ ወሰለም ስጁድ ላይ ሳሉ سبحان ربي الاعلى بلو صوت جيزي بس جلا يانبو نبر الى سبحان ربي الاعلى سبحان ربي الاعلى سبحان ربي الاعلى يلو نبر glory be to my lord the most high يبلا يونو يجيتا يبلا يونو جيتا يطرات تگباو يبلا يونو جيتا يطرات تگباو يبلا يونو جيتا يطرات تگباو يلو نبر سجد لا يالو والله انا من جيزي يمناندرگاچو دعاوچ قطتا ترگوماچو باماريا بناوقاچو بقام يتقمونا ምን ያህል እንደሚያምሩ ዱዓዎቹ እንገነዘባለን ስጁድ ላይ ሆነን ሱብሃነ ረቢል አዕላ ስንል እንዴት ያስደስታል እርክት እኮ ነው የሚያደርገው ለነፍስ ምግቧ ነው ለቀልብ እርካታዋ ነው ለልብ ሐሴትና ደስታ ሱብሃነ ረቢል አዕላ የበላይ የሆነ ጌታ አላህ ሱብሃነ ወተዓላ ከጉዱሉ ባራቶች ሁሉ ጠራ ያ ረቢ انك انت ارحم الراحمين يا حنان الحمد لله ጌታችን አላህ ስሞቹን እንድናወሳ በስሞቹ እንድንማማር ይፈቀደልን አላህ ምስጋና ይገባ ጌታችን አላህ ለስም አጠራሩ ሁሉ ክብር ምስጋና ለርሱ የተገባውን ስሙን ጠርተናል አልከሪም ነው ብለናል አልአወል አልአኺሩ ነው ብለናል ግልጹም ስውሩም እርሱ ነው ብለናል አልአዕላ የበላዩም እርሱ ነው ብለናል የበላይ የሆነው አልከሪም የሆነው ጌታችን አላህ እርሱ ይዘንልን ወንጀላችንን ይጠብልን ማጥፋት ብቻ ሳይሆን ወንጀላቸው ወደ ሐሰናት ከሚቀየርላቸው ምርጥ ያላህ ባሮች አላህ ያድርገን አላህ Subhanahu Wa Ta'ala በጀነት አልፊርዶስ ከሚቀመጡ ያላህ ባሮች አላህ ያድርገን አላህ በመልካም ነገር ሁሉ ላይ ያጽናን ንጽራሻችንን ያሳምረልን ንጽራሻችንን ያሳምረልን ነገ ፊታቸው የጌታን ያላህን ፊት በመመልከት كم يبارو صوتك الله يدرجن وآخر دوانا الحمد لله رب العالمين والسلام عليكم ورحمة الله وتعالى